በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ከሁላችሁ ጋር ይሁን ከመንፈስም ጋር። ሉቃስ ያበሰረው ቅዱስ ወንጌል የእግዚአብሔር ቃል ነው። የጌታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 12 ከቁጥር 13 ጀምሮ፣ ከሕዝቡም አንድ ሰው መምህር ሆይ ርስቱን ከኔ ጋር እንዲያካፍል ለወንድሜ ንገረው አለው። እርሱም አንተ ሰው ለዳኝነትና ለመክፈል ማን ነው በላያችሁ የሾመኝ አለው። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትን ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንዲህም ሲል፣ አንድ ባለጠጋ ሰው እርሻው እጅግ ፍሬያማ ሆነችለት። ፍሬን የማከማችበት ስፍራ አጥቻለሁ እና ምን ላድርግ ብሎ በልቡ አሰበ። እንዲህም አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፍ ብይ ጠጪ ደስ በልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህ ሌሊት ነፍስን ካንተ ትወሰዳለች፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔርም ዘንድ ባለጠጋ ያልሆነ እንዲህ ነው። ጌታ ለደቀ መዛሙርቱ ሰማይና ምድር ያልፋል ቃልህ ግን አልፍም አለ። አብን በእውነት እናምናለን፣ ወልድን በእውነት እናምናለን፣ መንፈስ ቅዱስንም በእውነት እናምናለን፣ ነዋሪ ሶስትነታቸውን እንለምናለን። በጌታችን መድኃኒታችን ኢየሱስ ክርስቶስ የተወደዳችሁ ውድ የእግዚአብሔር ቤተሰብ የጌታ ሰላም ይብዛላችሁ። የዚህ ሰንበት ዋና መልእክትም አቤቱ እኛ አፈር እንደሆንን አስብ፣ ሰውማ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል እያለ ዘማሪው ዳዊት በመዝሙር 103 ቁጥር 14 እስከ 15 ያለውን የእግዚአብሔርን ቃል የሚያተኩር ነው። የእግዚአብሔር ሥራ ድንቅ መሆኑን በሰማያት የሚኖር አምላካችን እጅግ ድንቅና እጹብ ድንቅ ሥራ የሚሠራ መሆኑን፣ በከዋክብት ነጸብራቅ ሰማያትን የሸፈነ ምድርንም በንጹሕ አበቦች ያሸበረቀ አምላክ፣ በእርሷም እንድናልፍበት ዘንድ ሰንበትን የሠራ አምላክ፣ የቅዱሳን ሁሉ መልካም መዓዛ የሆነ አምላክ፣ ከጥበብ ሁሉ በላይ በሆነ ጥበቡ እኛን እየጠበቀን የሚጠብቀን አምላክን ሁል ጊዜ ምሕረቱን እየጠበቅን እየተመኘን የእርሱን ምሕረት እንድናስተውልና በጥበቡ ስር እንድንኖር የሚጋብዘን ይሆናል። የንባባቱ ዋና መልእክትም የዓለማችን ብቸኛ ባለቤትና አዋቂ እግዚአብሔር ብቻ መሆኑን፣ የሁሉም ሕይወት እና ኃይል ምንጩ እርሱ መሆኑን እንድንገነዘብ የሚጋብዘን ነው። እኛ በምድረ በዳ እንደምንገኝ የዱር አበቦች ዛሬ አብበን ነገ የምንጠውልግ መሆናችንን ካወቅን ብቸኛ መጠጊያችን፣ ብቸኛ መሸሸጊያችን አለት እግዚአብሔር ብቻ አድርገን እንድንቆጥርም የሚጋብዙን ይሆናል ማለት ነው። ሰው ብዙ ያስባል እንጂ ሕይወቱ እጅግ ብኩን መሆኑን፣ ሕይወቱ በጣም የተወሰነ አጭር መሆኑን የሚያስገነዝብ ንባባትን አንብበናል ማለት ነው። በሞኝነት የስልጣን ጥማት፣ ሀብት በራስ የመርካት ቅዠት ሁሉ ከዚህ ንባባት እንደምንረዳ ሁሉ ዋጋ ቢስ መሆናቸውን እንድንገነዘብ የሚጋብዙን ናቸው ማለት ነው። ስለዚህም የተወዳችሁ ወንድሞቼና እህቶቼ በሕይወታችን እጅግ ወሳኝ እና አስፈላጊ የሆኑ ነገሮች ምንድን ናቸው? ለምንድን ነው እኛ የምንተጋው? ምንድን ነው ዋና ዓላማችን? ሕይወታችን ምን መምሰል አለበት? የትኞቹን ነገሮች ነው መምረጥ ያለበት? ለምንድን ነው ራሱን አሳልፎ የሚሰጠው? በዚህ ምድር ላይ የሰው ልጅ መሞት ያለበት ለምንድን ነው ብለን እንድንጠይቅ ከባድ
ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬ ወንጌል ላይ ለኛ ያስተምረናል። ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ላይ የዘመኑ ሰዎች በዚህ ቀላልና ግልጽ በሆነ ምሳሌ ማካይነት እኛ አደገኛ ከሆነ ቁሳውነት እና ግዚያዊ መጎምጀትና ለስሜት እንዳንኖር ያስገነዝበናል። ከወንጌሉ እንደምንረዳው ያንድ ሰው ህይወት ሚለካው ባለው ሀብት ብዛት ወይም ባከማቸው ጥሪት ዓለም ሆኑን ይም ምንም ማለት ዋስትና እንደማይሰጠው የሚያመለክት ነው። እንደምናቀውላችንም በመጽሐፍ ቅዱስም በብሉይ ኪዳንና በመሳሰሉ ቦታዎች ላይ ብዙ ጊዜ ሀብት የእግዚአብሔር በረከት ውጤት ነው ብሎ ስለሚያቀርብም ሰዎች ሀብታም ሲሆኑ ሲሳካላቸው እግዚአብሔር ባረካቸው አድርጎ ስለሚቆጠር እንግዲህ ከሀብት ጋር ያለንን እነተኛ ግንዛቤ እንድኖረን ጌታችን ኢየሱስ እነተኛ ሀብታምነት ምን ማለት እንደሆነ ለኖረን የሚገባ ሀብት ምን አይነት ሀብት እንደሆነ ለኛ ያስተምረናል ማለት ነው። በዚህ በቀላል ምሳሌ እናገራናል። ይህ ሰውዬ ምናልባትም ገብሬ ነው ካልጠበቀው በላይ እርሻው ማሳው ብዙ ስላፈራለት እጅግ እግዚአብሔርን ማመስገን ስለሚገባ የበረከት ሁሉ ምንጭ ሆኖን እግዚአብሔርን ማመስገን ሲገባ ሳይተኛ አደረ እየቃዠ አደረ ማለት እንችላለን። ይህም ቅዠት ምንድነው? ጎተራዎች አይበቁም። ስለዚህ የት ነው ማከማቸው? ሌሎች አዳዲስ ጎተራዎችን እሰራለሁ። ከዚያ በኋላ ቀሪ የእድሜ ዘመኔን በሙሉ ነፍሴ ሆይ ብላ ጠጣ እረፍ ተዝናና ላለው እያለ ስቃዥ ነበረ። የህይወት ባለቤት የሆነ እግዚአብሔር አምላክ ግን አንተ ሰነፍ፣ አንተ ሞኝ፣ ዛሬ ነፍስህ ካንተ ትወሰዳለች አለው። እኛ ሰዎች ብዙ ጊዜ ህይወትን ወይም ነፍስን የምንመለከተው ካጠራቀምነው ሀብት እና ጥሪት ዋስትና ይመስላል። ህይወት የእግዚአብሔር ነፃ ስጦታ ነው። እግዚአብሔር የሰጠውን ስጦታ በፈለገው ጊዜ እንደሚወስድ ማወቅ ይገባናል። ምንም ያክል በዚህ ምድር ላይ ብንኖር እግዚአብሔር ለኛ ካዘጋጀው የህይወት ተስፋና ደስታ ጋር ሲነጻጸር በጣም እምንት ስለሆነ ልክ እንደ ዱር አበባ ዛሬ ታይቶ እንደሚጠፋ ነገር መሆኑን ከተገነዘብን ሊኖረን የሚገባ እውነተኛ ሀብት ማጠራቀም የሚገባን እውነተኛ ሀብት የቱ ጋር እንደሆነ የዛሬ ወንጌል በሚገባ ያስተምረናል። እግዚአብሔር አምላክ ሀብታችንን የት ማጠራቀም እንደሚገባ ነው፣ እውነተኛ ሀብትስ ምን አይነት ሀብት መሆኑን በሚገባ ያስገነዝበን ማለት ነው። ጌታችን መድኃኒታችን ክርስቶስ ህይወት ወይም ነፍስ የሚልን ቃል በወንጌሉ ላይ 3 ጊዜ ሲጠቅምበት እንመለከታለን። በመጀመሪያ ደረጃ ሰውየው ነፍሴ ሆይ ብላ ጠጣ የሚልን ከሰውየው አኳያ 2 ጊዜ ተጠቀሰ ሲሆን በሌላ በኩል ደግሞ ለእግዚአብሔር ህይወት ማለት ምን ማለት እንደሆነ ወይም ነፍስ ማለት ምን ማለት እንደሆነ እንገነዘብ ይጋብዘናል ማለት ነው። እግዚአብሔር ነፍሳችንን የራሱ የሆነው ነፍስ በራሱ ጊዜ ወደ እሱ ይሰበስባል። እኛ ግን ህይወታችን ወይም ነፍሳችን ጊዜያዊ ጥቅም ወይም ጊዜያዊ ስሜት መስሎ ይታየናልና ሞኞች እንዳንሆንም ይገነዘባል። ምናልባትም የሰውዬ ሞኝ የሆነው ገበሬ ስለነበረ እንግዲህ ገበሬ ብዙ ጊዜ በሁለት በኩል የሚጨቆን ነው። አንደኛ ባለ ሀብቶች ሀብታም የሚባሉ በዚህ ዓለም ቋንቋ በስግብግብነት ያጠራቀሙትን ንብረት እንጂ በራሳቸው ምንም ያደረጉት ነገር የለም። ግን ሰዎች ሀብትን በእኩል ወይንም በፍትሐዊነት መልኩ ያገኙት ሀብት ሳይሆን ሌሎችን በመጨቆን ይሆናልና ገበሬ ሁል ጊዜ በሁለት በኩል የተጨቆነ ነው፣ በመንግስትም ይሁን በሀብታሞች ማለት ነው። ስለዚህ በእነዚህ ነገሮች ላይ እኛ የምንመለከተው እግዚአብሔር አምላክ በሰጠን ጸጋ እግዚአብሔር ማመስገን ሲገባን፣ ግን ብዙ ጊዜ ህይወታችንን በከንቱ እንድባክን ወይም በትንሽ ነገር ደስተኞች መሆን እንፈልጋለን። የእግዚአብሔር ጥበብ ከሰው ጥበብ እጅግ የላቀ ነው። የእግዚአብሔር ሀሳብ ከሰው ሀሳብ እጅግ የላቀ ነው። እኛ ጥበበኞች ከሆንን ወሳኝ የሆኑ ነገሮች ላይ ትኩረት ማለት ይገባናል።
ለመኖር የሚያስፈልጉን ነገሮች ላይ ትኩረት ልናደርግ ይገባናል። የተኞቹ ነገሮች ናቸው ግዚያችንን የሚያባክኑ? ግዚያችንን የምንጨርሰው ህይወታችንን የምንሰጠው ለምንድን ነው ብለን ራሳችንን እንጠይቅ የሚጋብዙን ናቸው ማለት ነው። እነተኛና አስፈላጊ ነገር ምንድን ነው? ህይወት ከሀብት እና ካጠራቀምነው ጥሪት በላይ መሆኑን ማወቅ ነው ማለት ነው። ለዚህ ሁሉ ዋና አስፈላጊ የሆነ ነገር ግን ዋና የሆኑ ነገሮች ላይ ትኩረት ማድረግ ያስፈልገናል። የተወደዳችሁ ወንድሞቼና እህቶቼ እስቲ ወደ ራሳችን እንመልከት። ህይወት ተሰጠንበት ግዚያችንን ያባከንበት እንኖራለን ብለን ምን ተጋበት ሁኔታ ሁሉ ከኛ ህይወት ጋር ከሚያስፈልጉ ነገሮች ጋር ስናወራድር ምን ዋጋ አላቸው? በቁም ሳጥኖቻችን ለብሰን ማናቃቸው ልብሶች ሊኖሩ ይችላሉ። በኛ ህይወታችን ውስጥ አላስፈላጊ አንድን ተጠቅመን ማናቃቸው ነገሮች ይኖራሉ። እነዚህን የመሳሰሉ ነገሮች በተለይም ከኛ ህይወት ጋር እጅግ የተጣበቁ ካለሱ መኖር የማስከባንችል ድረስ የተጣበቅንባቸው ነገሮች አሉ። ልንለይባቸው የማንችላቸው ብዙ ነገሮች አሉ። እኛ የፈጠርናቸው የኛ መተማመኛ ናቸው ብለን የምንገምታቸው ነገሮች ሊኖሩ ይችላሉ። እነዚህ ነገሮችን እስትናስብ እግዚአብሔር አምላክ እኛንም አንተ ሞኝ አንቺ ሞኝ እንዳይለን ከፈለግን እጅግ ወደሚያስፈልጉ ነገሮች ብቻ ትኩረት እንድናደርግ አደራ ማለት እንፈልጋለን። በእኛ በትምህርተ ክርስቶሳችን 18:38 ቁጥር ላይ ጌታችን መድኃኒታችን ክርስቶስ የሚያስተብረንን ህይወት እንደዚህ በዚህ መልኩ ያስቀምጣል ማለት ነው። በዓለማዊ እይታ የሀብት ምንጭ ስግብግብነት ነው። በእግዚአብሔር እይታ ግን የሀብት ምንጭ መገኛ እምነት ሊሆን ይገባል ይላል። እምነት ትልቁ ሀብታችን ነው። ዛሬን የምንኖረው በእምነት መንፈስ ከዚህ እጅግ የተሻለ ዘላለማዊ የሆነ ፍጹም እርካታ እና ፍጹም ሙላት ያለበት ህይወት አለን ብለን ስለምንገምት ነው። እምነት ያላቸው ሰዎች ግዚያቸውን የሚያባክኑት በጎ በሆኑ ምግባሮች ናቸው። እነዚህ በጎነት ማለት አንደኛ እምነት ሲሆን ሌላው መልካም ነገርን ለወንድሞቻችንና ለእህቶቻችን መስራት ማለት ነው። ለራስ የሚኖሩ ሰዎች በትዕቢት በስግብግብነት በመቀኝነት በቁጣ በምኞት እና በስንፍና ግዚያቸውን ያባክናሉ። በእግዚአብሔር የሚኖሩት ግን በጎነትን ይላመዳሉ። እነዚህ በጎነት ለፍትህ ለብርታት እና በመጠን መኖርን የሚያስገነዝቡ ሐሳቦች ናቸው። እነዚህ መስራታዊ የበጎነት ተግባራት እንዳሉን ወይም ለህይወታችን ወሳኝ የሆኑ ነገሮች እንዴት ማወቅ እንደሚገባ ከፈለግን ደግሞ ሁሉ ጊዜ መልካም የሆነውን ነገር መልካም የሆነውን ውሳኔ መወሰን ይገባል። የምርጫ ጉዳይ ነው። የእግዚአብሔር ከሆነን የእግዚአብሔር ልጆች ከሆነን የምንመርጠው መንፈሳዊ የሆነ ነገሮችን ብቻ ነው። እዚህ ጋር ለዘላለም አንኖርም። የቱንም ያክል ሀብታም ብንኖር ጥለን የምንደድን ነገር እንደ ዋና አድርገን በዘመናችን ላይ ብዙ መበላላት፣ ብዙ ጦርነት፣ ብዙ ጥላቻ፣ ብዙ ስግብግብነት መብዛቱ የሰው ልጅ ያላግባብ ከሚገባ በላይ ስግብግብ ስለሆነ ነው። የምንበላውና የምንጠጣው ሳያንሰን መካፈል ብንችል ኖሮ ሀብት ንብረት ሀገር ሳያንሰን ዛሬ በየሰፈሩ በየሜዳው ስንበላላ ስንመለከት እግዚአብሔር በእውነት ይቅርታ እንድለን መጠየቅ ያስፈልገናል። ሰው ሆይ አንተ ማነህ? ጊዜ ዘመንህ እንደ ዱር አበባ ነው እና እግዚአብሔርን አስብ የሚሉትን ሐሳቦችን እንድንጠይቅ ያስፈልገናል። ቁም ሰጥኖቻችን እንመልከት። ብዙ ወንድሞቻችንና እህቶቻችን በዚህ ጊዜ መጠለያ የሌላቸው የሚበሉት የሚጠጡ የሌላቸው ለሕክምና መድኃኒት የሌላቸው ሰዎች ብዙ አሉ። እነሱን እያሰብን ይህንን ራሳችንን የምንጠይቅበት ጊዜ ነው ማለት ነው። ዘመናችን በጣም አጭር ነው። ለምንድን ነው ይህን ያክል ጥላቻ ይህን ያክል ሞትስ ለምንድን ነው ብለን ራሳችንን መጠየቅ ይገባናል። እነዚህ ጥያቄዎች የሚጠይቁ ሰዎች ግን ሁል ጊዜ በመንፈስ ይረካሉ። ስግብግብነት እና አላግባብ ሀብታምነት ግን ሁል ጊዜ ስጋት ነው። ራሱን አያምንም፣ ጎረቤቱን አያምንም፣ ህዝብን አያምንም። ስለዚህም
ከዚህ አይነት መንፈሳዊነት ለመላቀቅ ያሉን ነገሮች ሁሉ እግዚአብሔር የሰጠን ነገሮች መሆናቸውን ይያየን በለጋስነት መንፈስ ለወንድሞቻችንና ለእህቶቻችን መስራት ያስፈልገናል። እምነት እንዱ የስም ብቻ ሊሆን አይገባም። ክርስትና የተግባር እንጂ የመናገር ብቻ አይደለም። ስለዚህም እስቲ ራሳችንን ሁኔታዎችን አካባቢያችንን ተመልክተን እኛ አላስፈላጊ የሆነ ሞኝ የሆኑ ነገሮች ምንድናቸው ብለን እንጠይቅ። በህይወቴ በጣም ሞኝ ያደረጉ ነገሮች ምንድናቸው? ጊዜያዊነት፣ ዘመናዊነት፣ በተለይም በብዙ ቦታዎች ላይ ለወጣቶቻችን የተጣበቅንባቸው ሱሶች ራሳችንን እንድንጠይቅ ያደርጉናል። የሚዲያ ሱስ፣ የሌሎች ነገሮች ሱስ፣ ጊዜ እንዳንሰራ እንዳናመርት በሚገባ እግዚአብሔር ሰጠን ጸጋ እንዳናመርት የሚከለክሉ ጊዜዎች ነገሮች ሁሉ እንደ ሱስ ሊቆጠሩ ይገባልና ከሱ መቆረጥ ይገባናል። ነጋችንን ማወቅ ይገባናል። ወንድሞቻችንና እህቶቻችን በታላቅ ፍቅር እንዋደድ፣ ምክንያቱም ነገ የኛ መሆኑ እርግጠኛ አይደለምና። ስለዚህም የተወደዳችሁ ወንድሞቼና እህቶቼ እግዚአብሔር አምላክ በክነ ጥበቡ እኛንም እውነተኛ ለሆኑ ነገሮች እንድንሞትና ለዚህም በነቃትና በትጋት በታላቅ መንፈሳዊነት እንድንሰራ ጸጋ በረከቱ እንዳበዛልን በዚህ መስዋዕት ቅዳሴ አብረን እንጸልያለን። እግዚአብሔር ደግሞ የሰማነውን ቃል በልባችን ያሳድርልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።